ጀነራል ተክለ ብርሃን መደመር መጽሐፍን ያነበቡት አይመስለኝም ምክንያቱም መጽሐፉን አንብበውት አይደለም እንዲሁም በሀሳባቸው እየመጣ እንደሚያቃዣቸውና ክንፈዳኛው ስያዝ የነበረው ሁኔታ ከአእምሯቸው እንዳልጠፋና ጤናቸው መታወኩን አንዳንድ ታማኝ የዛ አካባቢ ምንጮች አውርተውኛል ይሁንና ካነበቡት እንዴት የሚከተሉትን አስተያየቶች ሊያነሱ ቻሉ እስኪ የሚከተሉትን አብራሩልኝ አንድ መጽሐፉን የገመገሙት በሳይንሳዊ መንገድ ነው ወይ ወይስ ግምታዊ ነው ምክንያቱም ጽሑፎት ላይ ብዙ የግምትና የይመስለኛል አባባል ስለሚበዛበት ሁለት ኑ እንደመር አንድ ማለት እንዴት ትንቢት ሆነ እንዴት ቢጻፍ ነው ትሑት የሚሆነው ለምትንቀው እንደመር ትለዋለህ እንዴ እርሶ ለነገሩ ከህዋት የበላይነት አባዜ ያለቀቆት በየመስሪያ ቤቱ የሚገኙ አለቆችን ሲሰድቡ ስለከረሙ ህሊናዎት የታወረ ነው ሰው በመናቅ እርስን የሚያክል ካለ እኔ እወራረዳለሁ ይህንን ስል ግን እናንተ ቤት አልገባሁም ማለት ያው ህወሀት ባህርዋ ነው ብዬ ነው ምስክር አያሻም ካስፈለገ ግን ሶዴፓ ቤጉዴፓ ሀብሊ አብዴፓ ምስክር ይሆናሉ ከድርጅቶች ወደ ግለሰቦች አልወርድም ብዙ ስለሆኑ ጀነራል ሶስት ስለ ፖለቲካዊ ሁኔታዎች ወይም ፕሮግራም ምዝበራ ሰው ከሚሰራው እውነታ ውጭ አለ ማለትም ተፈጥራዊ ፖለቲካ አለ እንዴ ሳንቲም እባክሆን ግልጽ ያደርጉት እንጂ እርስዎ ግሪኒች የተማሩ አይደሉ እንዴ አራት አንድ ሰው ሐሳቡን በጽሑፍ ከመግለጽ ውጪ ሌላ ምን አማራጭ አለው። ሐሳቡን በጽሑፍ መግለጽ መንጋ የሚል ከሆነ ሌላ ምን አማራጭ ይኖረዋል ለነገሩ ህዋት የተጻፈ ህግ አምላኪ ስለነበረች ያ የባረቀ ቦት ነው አምስት በዚህ በመደመር ውስጥ ያልተካተተ የጠፋ ስም ምንድን ነው የትኛውስ ነው ወይስ የማን ነው ስድስት በመደመር የተገኘ እንደ ሚኒሊክ አይነት የውሸት አውድ ምንድን ነው ዘባት። በኔ ጀምሮ በኔ የሚያልቅ መጽሐፍ መደመር አይሆንም አላችሁ ስለዚህ በኔ ጀምሮ በእናንተ የሚያልቅ ወይም የሚያበቃ ወይ ደግሞ በእኛ ጀምሮ በእኛ የሚያልቅ መደመር አለ እንዴ ስለዚህ ስለ ትክክለኛው መንገድ በመጽሐፍ ወይም ደግሞ በመግለጫ ለምን አትነግሩንም እንደ ዲጂታላይዜሽኑ ይህንንም እኛ ካልገባንበትና ከእትመቱ ፈርቅ ካልያዝን ካልበላን እያሉ ነው እንዲ ያሉት ስምንት አቺ የበሻሻ ተፈጥራዊ ሁኔታ ምንድናት ከሌሎች ከሀገራችን ሁኔታዎች ወይም ዝምድናዎች የተለየች ናት ከበሻሻ ካልተነሳን ኬት ነው የምንነሳው ሰው ከአካባቢው ተነስቶ ካልጀመረ ኬት ይጀምራል ውሃትም እኮ ከደደቢት በረሃ ነው የተነሳው ለነገሩ ይህ አባዜ ያኔም ፓርቲዎት ውስጥ ነበረ አስታወሱት አሽአ የምትሉት ነገር አክሱም ሽሬ አድዋ ለማለት ፈልጋችሁ ከዛ ውጪም ሊቅ ቢመጣ ከተንቤን ምናምን ሙስና ብላችሁ ትከስቷላችሁ ስልጣን አጠገብ አታደርሱትም ነበር ዘጠኝ ካርል ማርክስንም በደካማ ጎኑ አነሳችሁት ካርል ማርክስን የማትቀበሉ ከሆነ ዴሞክራሲያዊ ወያኔንም አትቀበሉ ማለት ነው ስለዚህ ያለን አማራጭ ወይም የሚሻለው መንገድ ምንድን ነው ይህንን ደግሞ አሁንም በብልጽግና ፓርቲ ሁሉ የተስማማንበትን አንተ እኛ ያልነው ካልሆነ ብላችሁ ተመናሽካችኋል ድሮ ቢሆን በጉዳዩ ተስማምቶ የሀሳብ ትግል ማድረግ ነው እያላችሁ ትዘፍኑ ነበር አሁን ላይ ግን በብዙ ድምፅ ተዘርራችሁ መቀበል አቃታችሁ ለነገሩ 97 ዓ ም ላይም ምርጫ ተሸንፋችሁ አልተቀበላችሁም እልውናችሁን የሚያናጋ ነገር ሲመጣ ተንኮል እንደምትሸርቡ የታወቀ ነው ለማንኛውም ሀሳብ የላብቃ ምስጋና ይሁን ለእርሶ እንዳይመስሎት ደግሞ ለጊዜሩ ነው